ከኢዚ ሀገር ቆይታ ያደረጉት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የህዝብ ጥያቄ የሆኑት የአገልግሎት አሰጣጥ ቀልጣፋና ተደራሽ ማድረግ፣ ሙስናና ብልሹ አሰራሮችን መከላከል የክልሉ መንግስት ተቀዳሚ የትኩረት አጀንዳዎች ናቸው ብለዋል። ክልሉ ራሱን ችሎ ከተመሰረተ ወዲህ ከተከናወኑ ዋና ዋና ተግባራቶች ውስጥ ግንባር ቀደሙ የህዝብና የመንግስት አገልግሎት አሰጣጥን የመልካም አስተዳደርና የፍትህ ጥያቄዎችን መመለስ የሚያስችል ተቋማዊ አደረጃጀት መፍጠር መሆኑን ጠቁመዋል። ሪፎርሙን በፐብሊክ ሰርቪስ መዋቅር ብቻ ሳይገደብ በአመራር መዋቅር ላይም በመተግበር ያላግባብ ይባክን የነበረውን ሰፊ ሀብት ማዳን እንደተቻለም ርዕሰ መስተዳድሩ ጠቁመዋል። ሰፊ ጊዜ ወስደን መዋቅሮቻችን ፈትሸናል። በዚህ አግባብ የፐብሊክ ሰርቪሱ መዋቅር መደብ ብቻ ሳይሆን የፈተሽ ነው የአመራሩንም መደብ ፈትሸናል። ከሌሎች ክልሎችም ጭምር ተሞክሮ ወስደን ጥናት በማድረግ ተመጣጣኝ የሆነ የአመራር መደቦች እንዲኖሩ አድርገናል። አብዛኛውን የፐብሊክ ሰርቪሱን መጠን ትክክለኛ የስራ ቮሊዩም ያለው እንዲሆን የማድረግ ስራ ሰርተናል። የህዝብን ቅሬታ መነሻ በማድረግ በክልሉ ካሉ አጠቃላይ 85000 የሚጠጉ የፐብሊክ ሰርቪስ ሰራተኞች ውስጥ ይበልጥ ተጋላጭ ናቸው የተባሉትን በመለየት የመፈተሽ ስራ መሰራቱን ጠቁመዋል። በዚህም የ25000 ሰራተኞችን የትምህርት ማስረጃ ማጣራት ይቻለ ሲሆን ከነዚህም ውስጥ 1900 በላይ የሚሆኑት ማስረጃዎች ሐሰተኛ መሆናቸው መረጋገጡን ጠቁመዋል። ሐሰተኛ ሆኖ የተረጋገጡትን በህግ አግባብ አስፈላጊና አስተማሪ እርምጃ መውሰድ መቻሉን ጠቁመው በደሞዝና በሌሎች አግባብ ባልሆኑ ክፍያዎች ይባክን የነበረውን ከ84 ሚሊዮን ብር በላይ ማዳን ተችሏል ብለዋል። ከክልል እስከ ታች ቀበሌ ድረስ ባለው መዋቅር ወደ 85000 የሚጠጋ የፐብሊክ ሰርቪስ ሰራተኞች አሉን። ከዚህ መዋቅር ውስጥ የስጋት ቀጠናዎች ናቸው ብለን ያልናቸውን የ25000 ሰራተኞችን ሰነድ ማጥራት ችለናል። በዚህም ማጥርተን ከ1900 በላይ ሐሰተኛ የትምህርት ማስረጃ ያላቸውን አግኝተን እርምጃ ወስደናል። በህግ አግባብ አንዳንዶቹ በቅርታ አግባብ መመለስ ያለባቸውን እንዲመለሱ አድርገናል። የክልሉ መንግስት የህዝብን ሀብት ለብክነት የሚዳርጉ ብልሹ አሰራሮችን እንዲሁም ህገወጥ ድርጊቶችን የሚፈጽሙ ግለሰቦችን እንደማይታገስ ተናግረው በዚህ ረገድም ውጤታማ ስራ መሰራቱን አስረድተዋል። ይህን ህዝባዊ መሰረት ባለው መልኩ ለመከላከልና ለመቆጣጠር የጸረ ሙስና ግብረ ኃይል ጭምር በማደራጀትና ግልጽ የጥቆማ ስርዓት ጭምር በመዘርጋት ስራዎች እየተሰሩ መሆናቸውን ነው የገለጹት። ሙስናና ብልሹ አሰራርን መዋጋት አለብን ብለን ጠንካራ የሆነ ፍርም የሆነ ስታንድ ይዘን በእኛ በአስተባባሪም በካቢኔም ደረጃ ይህንን ውሳኔ አሳልፈን ተቋማት ኦዲት እንዲደረጉ አብዛኛዎቹን ተቋማት አድርገናል። በክልል ደረጃ ላይ የስጋት ተቋማት ናቸው፣ የስጋት አካባቢዎች ናቸው ብለን የምላቸውን የክልል ተቋማትን ብቻ ሳይሆን የዞን ተቋማትን መዋቅሮችንም ኦዲት አድርገናል። የወረዳ መዋቅሮችንም ኦዲት አድርገናል። ይህንን አድርገን የባከነን የህዝብ ሀብት ለይተናል። በዚህም ሂደት በጥሬ ገንዘብ ወደ 36 ሚሊዮን ብር በበጀት ዓመቱ የመንግስትን ሀብት አስመልሰናል። ወደ 222 የሚሆኑ በዚህ የሀብት ብክነት ውስጥ ተሳታፊ የሆኑ አካላትን ለህግ አቅርበናል። በቀጣይም ከህብረተሰቡ ጋር ይበልጥ ተቀራርቦ በመስራት ከህብረተሰቡ የሚደርሱ ጥቆማዎችን መሰረት በማድረግ ሙስናና ብልሹ አሰራርን የመታገል ስራ ተጠናክሮ እንደሚቀጥልም በአጽንኦት ገልጸዋል።